ሶ ደስታ የሆነ ኢንስታግራም ላይ ፌስቡክ ላይ ወርደንዘር ሲመጣ ደሞ ሲመጣ ልጅ ሲመረቅናን የሚገኝ ነገር ግን ጠዋት ስትነሺ አመስግነሽ ተነሽ። ግራቲቲድ እዚ ከምንኪ አመስግነሽ ተነሽ። በቁጭታ ትነሽ፣ በሽቀሻ ትነሽ፣ ኡፍ እጭ በሻ ትነሽ። በቻለሽ አቅም ደስ ብሎሽ አመስግነሽ ተነሽ። ከጠዋት እስከ ማታ ድረስ የአንድ ቀን ውጤትሽን ከተከታተልሽው የሙሉ ወርና አመት ውጤትሽን ማንነትሽ ነው ማለት ነው። ያለ ቧንቧን ስትከፍችው ውሃ እንደሚፈሰው አንቺ ነሽ ሙሉ ራይት ያለሽ አሚሮሽ ውስጥ ኮንትሮሊንጉ ሙሉ አንቺ ጋር ያለ። አንቺ መክፈት ከቻልሽ ሁል ጊዜም ደስታ ፍሎ የሚያደርግ ነገር ነው። እሺ፣ በእጅሽ ላይ ያለ ቀጠሮ አያስፈልገውም። ደስታ ኔጌቲቭ ኢሞሽን ምቀኝነት፣ ንዴት፣ በታችነት፣ ክፋት፣ ቅና ቅናትና የሚባሉ አላ የተለያዩ የመጥፎ ኢሞሽን እነሱ እያሸነፍ ከመጡ ደስታ ወደ ኋላ እየገባ ይመጣል። ደስታ፣ ተስፋ፣ መልካምነት ወደ ኋላ እየሄድ ይመጣል። ሀሳብሽ የሚፈጥረው ትልቅ የስሜት መዛባት አለ። ክፉ ሀሳብ ካሰብሽ በውስጥሽም ካወራሽ ክፉ ሀሳብ ለሰውም ካሰብሽ ለራስሽም ካሰብሽ ያ ነገር ሀሳቡ ስሜትሽን ይቀይራል። ራስሽ ውስጥ ያለ ነው። አንድ መጀመሪያ ልታቂው ልትገነዘቢ ሁሉ አዌር ሆነሽ ልትረጅ የሚገባው ነገር ምራቴ ደስታ ውስጥሽ ያለ ነገር ነው። እሺ፣ ስሜት አንዱ ስሜት ነው አይደለ? ደስታ አንዱ ፊሊንግ ነው፣ ኢሞሽን ነው አይደለ? ኢሞሽን ደግሞ ሁላችንም አንዱ የተሰጠን ሰው ልጅ ብቻ የተሰጠው ነገር ኢሞሽን እና ቶት ነው አይደለ? ስለዚህ እንዴት አድርጌ ኢሞሽኔን ልቆጣጠር ነው? ኢሞሽኔን ለእኔ ስሜቴን ለእኔ አገልግሎት እንዴት ላውለው ነው ጥያቄው ማለት ነው። ሁሌም አለ። እንዴት ነው አሸናፊ ማድረገው? ኢሞሽናችን ስሜታችን መልካም የሆነ ፖዘቲቭ የሆነ ኢፌክት ያለው መልካም የሆነ ኢሞሽን አለ፣ መጥፎ የሆነ ኢሞሽን አለ፣ ኔጌቲቭ የሆነ ኢሞሽን አለ። ኔጌቲቭ የሆነ ኢሞሽን እነ ምቀኝነት፣ ንዴት፣ በታችነት፣ ክፋት፣ ምና ቅናትና የሚባሉ አሉ አይደል? የተለያዩ የመጥፎ ኢሞሽን እነሱ እያሸነፉ ከመጡ ደስታ ወደ ኋላ እየገባ ይመጣል። ደስታ፣ ተስፋ፣ መልካምነት ወደ ኋላ እየሄደ ይመጣል። ስለዚህ ኔጌቲቭ ነገር አሸንፎች ነው እንጂ በማንኛውም ሰዓት ፖዘቲቭ የሆነውን መልካሙን፣ የደስታውን፣ የተስፋውን፣ መልካም ፍቅሩን ባመጣሽ ቁጥር ኔጌቲቭ ደግሞ ይሸነፋል። እሱ ላይ ነው ራስሽ ላይ ምሳሌ ገብቶሻል። ስለዚህ በየቀኑ ልመጁ ራስሽ ላይ ራስሽን ገምገም። ትልቁ ነገር በዚሽ ምድር ላይ ራስሽን ኢሞሽንሽንና ስሜትሽንና የምታስቢውን ነገር ኮንትሮል የማድረግና ያ ነገር ላይ ማስተር መሆን ጀግና መሆን ነው ትልቁ የሰው ልጅ ዋናው ማድረግ ያለበት። ስለዚህ በየቀኑ ስለምታስቢው ነገር ራስሽን ጠይቅ። ከጠዋት እስከ ማታ ድረስ የአንድ ቀን ውጤትሽን ከተከታተልሽው የሙሉ ወርና አመት ውጤትሽን ማንነትሽ ነው ማለት ነው። ያ ነገር ከጠዋት ጀምረሽ ምንድን ነው የምታደርጊው? በየቀኑ ግራቲቱድ አለሽ ወይ? ስትነሽ ከእንቅልፍሽ ትላንትና ይዘሽ ነው የምትነሽው? ከማታ ልጀምርልሽ እና እስከ ማታ ልሂድልሽ። ዋናው ነገር የሰው ልጅ ስንተኛ ኮንሽስ የሆነ ማይንዳችን ነው የሚተኛው የሚያውቀው ከላይ ያለው ፓርታችን የሚታዘዘው ላይክ ፐርሰናል የሚወስደው ባልየው የሚባለውን የኮንሽስ አካል የአይምሯችን አካል ነው የሚተኛው። አንኮንሽስ የሆነው ሰብኮንሽስ የሆነው ማይንዳችን ግን አይምሯችን አካል ወይ ደግሞ ድብቁ ነው የሚባለው በአማርኛ ድብቁ የአይምሮ አካል አይተኛም። 24 ሰዓት ነው የሚሰራው። ስለዚህ ማታ ከመተኛትሽ በፊት ምን አድርገሽ ነው የምትተኘው? ትራንስፈር እንደሚያደርግ እንዳትረሽ እሺ። አይምሯችን ምንም ነገር የነገርሽውን ሀሳብም ሆነ ኢሞሽን የሰጠሽውን ነገር በሙሉ ለሰብኮንሽስ ማይንዳችን ሰጥቶት ነው የሚተኛው። ያ ሲሰራ ነው የሚያድረው አይምሮሽ። ስለዚህ ማታ ላይ ስትተኝ ተጠንቅቀሽ ራስሽን ማየት ያለብሽ፣ ተናደሽ ነው ወይ የምትተኝ? አዝነሽ ነው ወይ? በሆነ ነገር ላይ ተበሳጭተሽ ነው ወይ? ቅናት ተይዞሽ ነው ወይ? በተለያየ ነገር የበታችነት ተሰምቶሽ ነው? ምንም አይነት ስሜትሽን ኮንትሮል አድርጊ። እዩሽ ስሜትሽ በጣም የወደቀ ኔጌቲቭ ከሆነ ሀሳብሽ ኔጌቲቭ ከሆነ ስሜትሽ ሰብኮንሽስ ማይንድ የሚባለውን ወይ ደግሞ የድብቁን የአይምሮሽን አካል በደንብ ኮምፕረስ ማድረግ ይችላል። በጣም ኃይለኛ ጉልበት አለው ፊሊንጋችን ኢሞሽናችን።
ስለዚህ ማታ ላይ እርግጠኛ ሆኚ ይቅር ማለት ያለብሽን ሰው ይቅር ብለሽ ጠይቂ። ከባልሽ ጋር ወይ ከልጆችሽ ጋር ከማንኛውም ሰው ጋር ተጣልተሽ በጥል ጭንቅላትሽ አትጠይቂ። እሺ? በተቻለሽ አቅም ጸልየሽ ጠይቂ። praying አንዱ ጸሎት ወደ አምላክሽ ስትገናኝና ይቅር ስትይ ስታመሰግኚ አንዱ ትልቁ ይሄ ኢሞሽን ጋር ሲያያዝ subconscious mindሽን መልካም ነገር አስቦ እንዲተኛ እንድታድር የሚያደርግሽ ነው። ስለዚህ ማታ ላይ ጸልየሽ ተኚ፣ አመስግነሽ ተኚ፣ ይቅር ብለሽ ተኚ፣ ሁሉ ነገር ውጤታማ እንደሆንሽ አድርገሽ ተኚ። ሌላው የምትፈልጊው ዲዛይር አለሽ አይደለ? ምኞትሽ እንደሚሳካልሽና እንደተሳካልሽ አምነሽ በመልካም ስሜት ፖዚቲቭ ሆነሽ ለመተኛት ሞክር። የመጨረሻ ኮንቨርሴሽንሽ ከራስሽ ጋር ያይሁን። ኮንሺየስ የሆነው ማይንድሽ ሲተኛ ወደ አንኮንሺየስ የሆነው እንቅልፍ ውስጥ ስትገቢ በዛ መልኩ ለመተኛት ሞክሪ። ኦልራይት መኝኝ በህልምሽ ስትስቂ ነው የምታድሪው። መልካም ነገሮች ሲሆኑልሽ ነው የምታድሪው። ያኔ ያንን ኢሞሽን ያንን ስሜት የሰጠሽውና ሐሳቡን ያሰብሽው ነገር ተሳክቷል ብለሽ አምነሽ የተኛሽው እንቅልፍሽ ያኔ ሰብኮንሺየስ ማይንድ ክሬት ማድረግ የሚጀምርበት ልጅ መውለድ የሚጀምርበት ነው። ገብቶሻል? ልጅ ስልሽ የአይምሮሽ ውጤትን እየሰራሽ ነው ስትተኝ። እሺ? ከዛ ጀምረሽ አስተካክዩ እንቅልፍሽን ማታሽን። ነን ጠዋት ስትነሺ አመስግነሽ ተነሽ። ግራቲቲዩድ ኢዝ ዘ ሜን ኪ። አመስግነሽ ተነሽ። በቁጭታ ትነሺ፣ በሽቅሻ ትነሺ፣ ኡፍ እጭረሻ ትነሺ። ተቻለሽ አቅም ደስ ብሎሽ አመስግነሽ ተነሽ። ኦልራይት ሰው የቀን እቅድሽን ጀምሪ። ልክ ቀንሽ እንዳለቀ አድርገሽ አስቢ። ሁሉ ነገር በሰክሰስ እንደምታደርጊው አድርገሽ አስቢ። ጸሎት አድርጊ። ኤቭሪ ታይም ኮንሺየስ ሆነሽ ለማየት ሞክሪ። በየቀኑ ነገሮችሽን መልካሙ ነገር ለማየት ጣሪ። ኢሞሽንሽን እያንዳንዱ ነገር የምታስቢውን ነገር ወደ መልካም ቀይሪ። ኢንቫይሮንመንትሽ መጥፎ ከሆነ ዙሪያሽ ያሉት ነገሮች ዙሪያሽን አስተካኪ። መስራት የሌለብሽ ሀሳብሽ የሚፈጥረው ትልቅ የስሜት መዛባት አለ። ክፉ ሀሳብ ካሰብሽ በውስጥሽም ካወራሽ ክፉ ሀሳብ ለሰውም ካሰብሽ ለራስሽም ካሰብሽ ያ ነገር ሀሳቡ ስሜትሽን ይቀይረዋል። ገብቶሻል የምልሽ? ስለዚህ አውቶማቲካሊ ሁለቱ ስለሚያያዙ ሀሳብሽን ሁሉ መልካም አድርጊ። ለአንቺ የሚጠቅምሽን አንቺ ላይ ሊሆን የምትወጂውን ነገር ለራስሽ አድርጊ፣ ለሰውም አድርጊ። ኦልራይት ሶ ያንን ሩቲን ጠብቀሽ የምትሄጂ ከሆነና ሳትዘናጊ በየቀኑ የምትዘሪው ዘር አይምሮሽ ላይ መልካም ስሜት መልካም አስተሳሰብ ከሆነ ደስተኛ ማትሆኝበት ምንም ምክንያት የለም። እያደር ፖዚቲቭ የሆነው ኢሞሽንሽ መልካም የሆነው ስሜትሽ እያሸነፈ ይመጣል። ኦልራይት ሶ ደስታ የሆነ ኢንስታግራም ላይ ፌስቡክ ላይ የወር ገንዘብ ሲመጣ ደግሞ ሲመጣ ልጅ ሲመረቅ ምናምን የሚገኝ ነገር አይደለም። ከውስጥ ሁሌ ጀነሬት የሚሆን ነገር ነው። ልክ ቧንቧን ስትከፍችው ውሃ እንደሚፈሰው አንቺ ነሽ ሙሉ ራይት ያለሽ። አይምሮሽ ውስጥ ኮንትሮሊንጉ ሙሉ አንቺ ጋር ያለው። አንቺ መክፈት ከቻልሽ ሁል ጊዜም ደስታ ፍሎ የሚያደርግ ነገር ነው። እሺ? በእጅሽ ላይ ያለ ቀጠሮ አያስፈልገውም ደስታ።